Hello, how are you? Good afternoon, good evening, and how are you guys? This is Easy English with Mulle. I am Mr. Mudugeta. Today we do have an amazing work to do with you together, guys. Okay? ሁላችሁንም ሰላም እላችኋለሁ። ሰላማችሁ ብዝት ይበልልኝ። እኔ ሚስተር ሙሉጌታ እባላለሁ። This is Easy English with Mulle. Alright, ዛሬ ከሁለት ልጆች ጋር መጥቻለሁ. Hello Naol, hi. How are you? I'm fine. Good. Hello Frata. Hello. How are you? I am fine. All right guys. ከሁለት ልጆቼ ጋር ዛሬ ብዙ ነገር እንሰራለን። ምንማረው ደግሞ እንግሊሽ ነው። እንግሊሽ ላይ ደግሞ ምንሰራው እዚህ ጋር ነው ታዘጋጅቻለሁ ለእናንተ ego and last እነኚህ ሁለቱ ምን እንደሆኑ በደንብ እናያቸዋለን ማለት ነው። ኦኬ these two ego እና ላስትን የምንጠቀመው ለፓስት ነው። ኦኬ ለምን አልኳችሁ? ፓስት yes wonderful ምን ማለት ነው ፓስት ስንል ምን ማለት ነው? ያለፈ ጊዜ ወይም ላለፈ ነገር ነው የምንጠቀመው። አሁን ላይ ላልሆነ ላለፈ በፊት ሰርተን ላሳለፍነው ነገር ምን እንላለን ማለት ነው? ፓስት እንላለን ማለት ነው። ኦልራይት ይሄ ከሆነ ታዲያ አሁን ለምሳሌ እስቲ አንድ ኤግዛምፕል ለተመልካቾቻችን ቆንጆ የሆነች ኤግዛምፕል እንስራ። ለምሳሌ ዛሬ ቀኑ ምንድነው? 26 ምንድነው ቀኑ? መንዴይ ኦልራይት መንዴይ ከሆነ ሁላችንም ኢትዮጵያ ውስጥ የተለመደው ወዴት እንሄዳለን? ትምህርት ቤት አይደለ? እኛ አሁን የት ሄደናል? ትምህርት ቤት። ቀን ትምህርት ቤት ሄደን አይደለ የመጣ ነው። ስለዚህ ይሄንን እስቲ በእንግሊዝኛ ምን እንላለን? ትምህርት ቤት ሄጃለሁ። ምን ነው የምንለው? I went. Yes, I went to school. I went to school. Okay. I went to school. I went to school. ምን ማለት ነው? እኔ ትምህርት ቤት ሄጃለሁ። እችኛዋ ናት ሄጃለሁ የሚለው የምታሳየው ማለት ነው። ታዲያ እኔ ትምህርት ቤት እሄዳለሁ ቢሆን ኖሮ እቺን ወደ ፕሬዘንት እንቀይራለን። ምን ይሆን ነበረ? መጀመሪያ ላይ ምን ነበረ? ጎ ነበረ። ጎበዞች የኔ ልጆች ጎ ነበረ። ታዲያ አሁን ከትምህርት ቤት መተናል አይደለ? ከትምህርት ቤት ከመጣን ስንት ሰዓት ይሆናል? ከትምህርት ቤት ከመጣን 1 hour ይሆናል። ስለዚህ ከአንድ ሰዓት በፊት ትምህርት ቤት ሄጄ ነበር ለማለት ምንድን ነው የምንለው? ከትምህርት ቤት የመጣሁት ከአንድ ሰዓት በፊት ነው። አንድ ሰዓት በፊት ትምህርት ቤት ሄጃለሁ። ከአንድ ሰዓት በፊት ቁርስ በልቻለሁ። ከአንድ ሰዓት በፊት ምሳዬ አሁን መተን መቼስ የሆነ ነገር ቀማምሰናል አይደለ? ስለዚህ መክሰሴን ከአንድ ሰዓት በፊት በልቻለሁ። ወይም ምግብ ባጭሩ ምግብ ከአንድ ሰዓት በፊት በልቻለሁ። ምንድን ነው የምንለው? እስቲ ምን እንበል? እኔ ላግዛችሁ። I ate 1 hour ago. ምን? I ate እንጀራ። ወንደርፉል። እናንተ የምትሉኝ ነው የምሰራው። I ate እንጀራ 1 hour ago. 1 hour የሚለውን ቀለል አድርገን an hour አንልም። እሺ እችኛዋ ኤች አትነበብም። እሺ an hour ago. I ate እንጀራ an hour ago. እዩ ኤት የሚለው ቃል ምን ማለት ነው? መብላት። ምን አይነት መብላት? አሁን እየበላው ነው ማለት ነው። ያለፈ መሆኑን በመናወቅን ኤት በሚለው ቃል ግን ዋና ቃሉ ምን ነበረ? ኢት ነበረ። ጎበዞች የኔ ልጆች ዋና ቃሉ ኢት ነበረ። I eat እንጀራ ግን I eat እንጀራ ሲሆን ምን ይሆናል ማለት ነው? ሲምፕል ፕሬዘንት ይሆናል አይደለ? I eat እንጀራ ማለት እኔ እንጀራ እበላለሁ። I eat እንጀራ ማለት ሲምፕል ፕሬዘንት ነው አይደለ? ሲምፕል ፕሬዘንት ስለሆነ አሁን ግን ያለፈ ነው እያወራን ያለ ነው። ስለዚህ I ate እንጀራ an hour ago. ስለዚህ እቺን ago ተጠቀምን ማለት ነው። ምን ለማለት ፈልገናል? ከአንድ ሰዓት በፊት ሰዓት አስቀምጠን ነው ለካ I ate እንጀራ 2 days ago. እዩ እዚህ ጋር 2 days ago. 2 days ago. I ate እንጀራ 2 hours ago. 2 hours. hour ነው የምንለው ብዙ ጊዜ how h አትነበብም ብያለሁ። 2 hours ago. s እንጨምራለን። an hour ago. 2 hours ago. I ate እንጀራ 2 weeks ago. 2 weeks ago. I ate እንጀራ ኢትን ወደ ኤት ቀይረን I ate እንጀራ 2 weeks ago. ኦኬ ሌላው ደግሞ ለምሳሌ ለመዝናኛ ቦታ ብንሄድ ጅማ ብንሄድ
አዲስ አበባ ብንሄድ ወይም አዳማ ብንሄድ I went to Adama ወይም I went to Jimma. I went to Jimma. Jimma a year ago. Okay, I went to Jimma a year ago. I went to Jimma a year ago ማለት ከአንድ ዓመት በፊት ማለት የት ሄጃለሁ ማለት ነው? ጅማ ሄጃለሁ። ወይም ይሄ a year ago የሚለውን a ማለት ከደበራችሁ 1 year ago. I went to Jimma 1 year ago. እሺ ego ሰራ። ኦኬ ego ሰራ። ኦኬ አሁን እስቲ በላስት እንስራ እስቲ። አሁን እዚሁ I went to Jimma a year ago የሚለውን በላስት እንቀይረው። ምን እንላለን? I went to Jimma last year. የሁለቱም ልዩነት በደንብ ነግራቸዋል። ኤጎ አንልም። I went to Jimma last year. Let's change this into last. Let us change this into last. What would happen? ምን ለማለት ፈልገን ነው? I went to Jimma last year. ይሄኛው ምን ማለት ነው ልጆች? I went to Jimma a year ago ማለት ምን ማለት ነው? ከአንድ ዓመት በፊት የት ሄጃለሁ? ጅማ ሄጃለሁ። ኦኬ ከአንድ ኤግዛክት ታይሙ አንድ ዓመት ነው ይታወቃል። እሺ ኤግዛክት ታይሙ አንድ ዓመት መሆኑ ይታወቃል። ግን እዚህ ጋር I went to Jimma last year ማለት ምን ማለት ነው ደግሞ? ባለፈው ዓመት የት ሄጃለሁ? ጅማ ሄጃለሁ። ባለፈው ዓመት መቼ? ኤግዛክት ዴቱ አይታወቅም። እሺ ኤግዛክት ዴቱ አይታወቅም። I went to Jimma last year ባለፈው ዓመት የት ሄጃለሁ? ጅማ ሄጃለሁ። I went to Jimma last year ባለፈው ዓመት ጅማ ሄጃለሁ። ግን I went to Jimma 1 year ago ከአንድ ዓመት በፊት ጅማ ሄጃለሁ። ይህ ማለት ከአንድ ዓመት በፊት ጅማ ስትሄዱ ኤግዛክትሊ ዘ ታይሙ ወደ ኋላ ታይም ትራቨል በጊዜ ተጉዘን ወደ ኋላ ስንሄድ ምን ማለት ነው? አንድ ዓመት ላይ ነው የምንገናኘው። ጅማ እየሄድኩ አንድ ዓመት ውስጥ እንገናኛለን። a year ago 1 year ago የዛሬ አንድ ዓመት ኦኬ፣ የዛሬ አንድ ዓመት እንገናኛለን። I went to Jimma last year ባለፈው ዓመት ጅማ ሄጃለሁ። ታይም ትራቭሊንግ ሲሄድ ባለፈው ዓመት መሆኑን እንጂ የምናውቀው ምን ያክል ጊዜ ከዛሬ ስንቆጥረው ግን አንድ ዓመት ላይሆን ይችላል። ይሄንን ሜስ እንዳታረጉ። አንድ ዓመት ላይሆን ይችላል። ኦኬ በታይም ትራቭሊንግ ወደ ኋላ ስንመለስ ላስት የሚለው ቃል አንድ ዓመት ላይፈጅ ይችላል፣ ግን ባለፈው ዓመት ነው። አሁን ስንት ነው ይሄ ዓመት እንበልና ኤግዛምፕል 2022 ነው። ላስት ይር ሄጃለሁ ማለት 2021 ዕለት ነው። አሁን 2022 ከገባ 2 ወር ሊሆን ይችላል፣ 1 ወር ሊሆን ይችላል፣ ገና 15 ቀንም ሊሆን ይችላል። ኦኬ ገና 15 ቀንም ሊሆን ይችላል። ስለዚህ ላስት መንደይ ማለት ባለፈው ያለፈው መንደይ ማለት ነው። ግን ዛሬም ሮብ ሊሆን ይችላል። ኦኬ ዛሬ ሮብ ሊሆን ይችላል። ግን ላስት ዊክ ባለፈው ሳምንት ኦኬ። ግን a week ago ካልኩኝ ኤግዛክትሊ ዊኩ መድረስ አለበት። a week ago ማለት ከሳምንታት በፊት ቀኑ ሮብ ላይ ይሁን አያገባኝም፣ ሐሙስ ላይ ይሁን አያገባኝም፣ አርብ ላይ ይሁን አያገባኝም። ግን ምን መሆን አለበት? a week ago መሆን አለበት። ከሳምንት በፊት መሆን አለበት። እስቲ ኤግዛምፕል ሰንቴንሶችን እንስራ። እስቲ እናንተ የሰራችሁትን ንገሩኝ። I went to school last Monday, last Friday, sorry. I went to school last Friday. I went to school last Friday. ሌላ እስቲ ምን ሰራችሁ ንገሩኝ እስቲ። I went to church ሄዳችኋል? I went to church on what day? እሁድ ምንድን ነው በእንግሊዝኛ? Sunday. Yeah. So I went to school last Sunday. Not school. Saturday? Yours is Saturday. Yours is Sunday. That's awesome. I went to school. Sorry, not school. እናንተ ዝም ትላለችሁ አይደለ? በሉ ዝም። እሺ
church. I went to church. Church. Last Saturday ነው አንቺ እሺ Sunday ነው እሺ Sunday ኦኬ እስቲ በእጎም ሰራለኝ በእጎም ሰራለኝ አሁን last Sunday ነው አይደለ ዛሬ ለምሳሌ ሮብ ነው እንበል ዛሬ አሁን በደም ተከታተሉኝ ጋይስ ዛሬ ሮብ ነው እንበል ከስንት ቀን በፊት መሆኑ ነው ቤተክርስቲያን ይሄድ ነው ሮብ ቢሆን ሮብ ማክሰኞ ሰኞ እሁድ maybe 4 days right maybe 4 days እሺ ይሄንን እስቲ በእጎ ስርልኝ I went to church I went to church እስቲ ሞክሩ 4 days ago wonderful I went to church 4 days ago guys ቅድም ያልኩትን እንዳትረሱ last Sunday ማለት ሳምንቱ መቼ እንደሆነ አይታወቅም last Sunday ዛሬ ያለነው ሐሙስ ላይ ሊሆን ይችላል ዛሬ ያለነው ሮብ ላይ ሊሆን ይችላል we don't care ብቻ ባለፈው እሁድ ዕለት የት ሄጃለሁ ቤተክርስቲያን ሄጃለሁ ማለትን ነው ያወራን ያለነው ግን ኤጎ ኤግዛክት ታይም ነው የሚያወራው ኦኬ ኤግዛክት ዴይ ነው በታይም ትራቨሊንግ ወደ ኋላ ስጓዝ እማገኘው እኔን የምታገኘኝ ከዛሬ 4 ቀን በፊት ቤተክርስቲያን እየሄድኩ ነው so I went to church 4 days ago ይሄ ነው በትክክል ኤጎን የምንጠቀመው ኤግዛክት የሆነ ታይም ስንጠቀም ኤግዛክት የሆነ ፕሌስን ኤግዛክት የሆነ ታይምን በምንገልጽበት ፓስት ታይም ሆኖ ኤግዛክት በሆነ መንገድ እየገለጽን ነው የምንጠቀመው ላስት ግን ባለፈው ወር ሊሆን ይችላል ባለፈው ሳምንት ሊሆን ይችላል ባለፈው ሐሙስ ሊሆን ይችላል ባለፈው ሮብ ሊሆን ይችላል ብቻ ባለፈው የሆነ ቀንን ነው የሚያሳይ በዚህ ሁኔታ ኤጎን እና ኤንድ ላስትን በደንብ ተምራችኋል ብዬ እገምታለሁ ኤጎን ምን አልኳችሁ ኤጎ ምን አይነት ቀን ሲናገር ነው ኤግዛክት ያለፈ ምን አይነት ቀን በትክክል የምታወቅ ቀን ማለት ነው ላስት ሲሆንስ የማይታወቅ ቀን ግን ያለፈ ብቻ ባለፈው ሐሙስ ዕለት መቼ ባለፈው ዛሬ ምንድነው አናቆም ከዛሬ ቀኑ ስንትም አናቅም ባለፈው አመት እኛ ኳስ ተጫውተናል መቼ ዕለት ባለፈው አመት መቼ ዕለት አይታወቅም ባለፈው አመት ብቻ ኳስ ተጫውተናል ለሶስት ሆነን እኔ ኤፍራታና ናኦልና ብቻ ኳሳችን በደንብ ተጫውተናል ባለፈው አመት አይደለ ተጫውተናል ግን ቀኑ መቼ ነው we don't know we just played football last year ባለፈው አመት ቀኑን አናቆም ብቻ last year we've been playing football ባለፈው አመት ይሄኔ ኳስ እየተጫወትን ነበር ፈታ ብለን አይደለ አይታወቅም alright so ግን ኳስ የተጫወተው መቼ ነው ከተባለ እየር እጎ ከተባለሳ ከአንድ አመት በፊት ጎበዝ ከአንድ አመት በፊት ነው ኳስ የተጫወተው ስለዚህ ላስት ማለት ባለፈው ማለት ነው ባለፈው ኦኬ ላስት year ባለፈው አመት ላስት መንዴይ ባለፈው እሁድ ማነው ባለፈው ሰኞ ዕለት ላስት ፍራይዴይ ባለፈው ዓርብ ዕለት ግን a week ago ካልን one month ago ካልን ወይም 1 year ago ካልን ያለፈው ከምን በፊት ከአንድ ወር በፊት ሊሆን ይችላል ከአንድ አመት በፊት ሊሆን ይችላል ከአንድ ሳምንት በፊት ሊሆን ይችላል ብቻ ከአንድ ወይም ከሁለት የፈለጋችሁትን ቁጥር አድርጉ ከዛ ቀን በፊት ማለት ነው ያንን ኤግዛክትሊ ከተናገርነው ኦኬ ኤግዛክትሊ ከተናገርነው ኤግዛክትሊ ሜንሽን ካደረግነው ቀን በፊት ማለት ነው ኦልራይት ስለዚህ በዛሬው ትምህርት ኤጎን እና ላስትን በደንብ ተምራችኋል ብዬ ተስፋ አድርጋለሁ so this is our today's beautiful and wonderful lesson I think you are really happy to watching this video እስካሁን ቆይታችሁ ስላያችሁ በጣም ደስ ብሎኛል ታዲያ እስካሁን ቆይታችሁ አይታችሁ ከሆነ don't forget to subscribe okay subscribe and like and share this video ሁላችንም ከልብ አመሰግናለሁ እወዳችኋለሁ የዛሬ ቪዲዮ ይሄን ይመስላል ባይ ባይ